እሺ በዚህ ቪዲዮ ደግሞ እንግዲህ የምንመለከተው አሁንም solutions of linear equations involving fractions የሚለው ርዕስልነን እንግዲህ linear equationsዎች ወደ linear equation calculation ከመግባታችን በፊት አራቱን የሂሳብ ስሌቶች መደመር መቀነስ ማባዛትና ማካፈልን ተጠቅመን እና ደግሞ ቁጥሮቹ fractions ወይም ደግሞ ክፍልፋይ በሚሆኑበት ጊዜ እንዴት እናካፍላቸው እንዴት እንደምራቸው እንቀነሳቸው እና አባዛቸው የሚለውን ሪቫይዝ ያደረግን ነው የምንገኘው። ከዚህ በኋላ እንግዲህ መሰረታዊ ነገሮች ሪቫይዝ ካደረግን በኋላ እነኚህን አራት ኦፕሬሽኖች ክፍልፋይን በሚከተመን ጊዜ ብራኬትን በሚከተመን ጊዜ እንዴት እናረጋለን የሚለውን ሊኒየር ኢኳዥኖች ውስጥ አስገብተን እንመረከታለን። እነኚህን ሪቫይዝ ካደረግን በሊኒየር ኢኳዥን ውስጥ በሚገቡበት ጊዜ ወይም እነኚህን ኦፕሬሽኖች በመናገኝበት ጊዜ በቀላሉ ለመስራት ያስችለናል። ለዛ ነው ሪቫይዝ ያደረግናቸው ያለ ነው እያንዳንዱን። በዚህ መሰረት አሁን እንግዲህ ዲቪዥን ላይ ደርሰናል ወይም ማካፈል ላይ ደርሰናል። እንግዲህ ማካፈል የሚባለው ነገር ያው ከታች ክፍል ጀምሮ እንደምታቁት የሚካፈል ነገር አለ የሚያካፍል ነገር አለ። ለምሳሌ ምን እንላለን? ኤ ሲካፈል ለቢ ብለን ብንል ኤ እንዲካፈል የሚካፈለው ቁጥር ነው። ስለዚህ ምን ብለን እንጠራዋለን? ዲቪደንድ ብለን እንጠራዋለን። ዲቪደንድ እንለዋለን። ዲቪደንድ እንለዋለን። ወይም ደግሞ የሚካፈለው ቁጥር እንለዋለን። ወይም ደግሞ ቫሪየብልም ሊሆን ይችላል። ቁጥር ነሰሰር ሌላ ሊሆን ይችላል። ከዛ በኋላ የሚያካፍልልን ቁጥር ደግሞ ወይም ደግሞ ቫሪየብል እሱን ደግሞ ዲቫይዘር እንለዋለን። የሚያካፍለው ማለት ነው። ዲቫይዘር እንለዋለን ወይም አካፋይ እንለዋለን። ስለዚህ የሚካፈለው ቁጥር አለ፣ የሚያካፍልልን ቁጥር አለ። አሁን ይሄንን በመያዝ እስቲ አንድ ምሳሌ እንመልከት። ለምሳሌ ምን ልበል? ስለ ፍራክሽን ነውና ወይም ደግሞ ስለ ማካፈል ማን ነው ስለ ክፍልፋዮች ነው የምናወራውና ክፍልፋዮችን ላካፍል። ለምሳሌ 8 over 5 ሲካፈል ልበል 9 over 8 ልበል። አሁን እንግዲህ አሁን በተነጋገርነው መሰረት 8 over 5 ይሄኛው ዲቪደንድ ነው ወይም እንዲካፈለው ቁጥር ነው። 9 over 8 ደግሞ የሚያካፍለው ቁጥር ነው። ይሄንን በዚህ መልኩ መጻፍ እንችላለን ከፈለግን ተለቅ አድርገን 8 over 5 ሲካፈል 9 over 8 ለመጻፍ እንችላለን። ሁለቱም ፍራክሽኖች ናቸው። እንደዚህ አድርገን መጻፍ እንችላለን። ስለዚህ የመጀመሪያው ፍራክሽን ዲቪደንድ ነው፣ ሁለተኛው ዲቫይዘር ነው። እንዲህ በሚሆንበት ጊዜ እንዴት አድርገን ወደ ስሌት ወደ ካልኩሌሽን እንምጣ ነው አሁን አላማው። ስለዚህ በቀላሉ ይሄን ምን እናደርጋለን? ማካፈል በሚሆንበት ጊዜ ኦፕሬሽኑ 8 over 5 እንልና 9 over 8 ያካፍለዋል ብለናል። ምን እናደርጋለን? እንገለብጠዋለን። ሲባዛ ማካፈልን ማባዛት እናደርግና ቀጣዩን ፍራክሽን ወይም ደግሞ ዲቫይዘሩን ወይም አካፋዩን ሪሲፕሮካሉን እንጽፋለን ወይም ደግሞ የተገለበጠውን ቁጥር እንጽፋለን። ያ ማለት እዚህ ጋር 9 over 8 ነው። ስለዚህ እኔ ስጽፈው ምን አደርጋለሁኝ? 8 over 9 አደርጋለሁ ማለት ነው። አሁን ምንድነው ያደረኩት? ዲቪደንዱ እንዳለ ተቀምጧል። ከዛ ምልክቱ ማካፈል ነው። ማካፈልን ወደ ማባዛት ቀየርኩኝ። ከዛ በኋላ ዲቫይዘሩን ወይም ደግሞ አካፋዩን ሪሲፕሮካሉን ወይም ደግሞ የተገለበጠውን ቁጥር ነው ይጻፍኩለት። ያ ማለት 9 over 8 ነበረ 8 over 9 ማለት ነው። ስለዚህ ይሄና ይሄ እዚህ ጋር እንደምትመለከቱት ይሄ ቁጥርና ማን ነው ይሄ አጻጻፍና ይሄ አጻጻፍ አንድ አይነት ናቸው። ማካፈሉን ማባዛት አደርጊ ዲቫይዘሩን ነው አካፋዩን ሪሲፕሮካሉን ጽፌ ነው የማገኘው። ስለዚህ በዚህ መሰረት ምን ይሆናል ማለት ነው? ይሄ ቀጥታ ልክ ሙልቲፕሊኬሽን ላይ እንዳየነው ነው የሚሆነው። ላዕሉን ከላዕሉ ታህቱን ከታህቱ ነው የምናባዛው። ማባዛት ስላደረኩት ኦሬዲ ኦፕሬሽኑን። ስለዚህ 8 ሲባዛ በ8 over 5 times 9 አደርጋለሁ። ይሄ ማለት 81 ነው። over 5 times 9 is 45. ስለዚህ መልሴ ይሄ ይሆናል ማለት ነው። ስለዚህ በማካፈል ጊዜ ምንድን ነው የምናደርገው?
ማካፈል የሆነውን ኦፕሬሽን ማባዛት እናደርገውና አካፋዩን ወይም ደግሞ ዲቫይዘሩን ሬሲፕሮካሉን እንጽፍለታለን ወይም ደግሞ ግልብጦሹን እንጽፍለታለን። ከዛ በኋላ ቀጥታ ማልቲፕሊኬሽን ላይ እንደነበረን አይነት ኦፕሬሽን ተከትለን ላዕሉን ከላዕሉ ታህቱን ከታህቱ ወይም ደግሞ ኒውሜሬተሩን ከኒውሜሬተሩ ዲኖሚኔተሩን ከዲኖሚኔተሩ ጋር አባስተን ቀጥታ መልሱን እናገኛለን ማለት ነው።